ካሸና ፊደምስ የመጻፍ ላይ አንድን መርቀለት የዘገዩ ኡነቶች ርዕሱ ነው። ዓለም ብዙ የገፈታተራቻቸውን ኡነቶች ወይም ኡነተኞች በመጨረሻ ዝቅ ብላ ተቀበለቻቸዋለች። ከነዚህም ተይንቶች መካከል መጀመሪያ ላይ የተናቁ ነገር ግን ዘግይተውም ቢሆን ዓለምን ያስደነቁ የምንላቸው ኡነቶችን አንዳንዶቹን እስኪ አንዱ ለሶስቱን ዛሬ እንጫወትባቸው። ብዙ ጊዜ ለተመልካች ሳቅ የሚፈጥሩት ዓለም ግርምት የሚያጭሩ ኡነቶች የሚከሰቱት በእውቀት ማነስ ነው። እስቲ ከዚህ ጋር ምሳሌ የሚሆን ቀልድ ልጥቀስ። አባት በበዓል ሰሞን በግ ለመግዛት ይፈልግና ከልጁ ጋር ገበያ ውሎ ይመለሳል። ታዲያ ልጅ ቤት እንደገባ እናቱን በጥያቄ ያጣደፋታል። እማዬ አባዬ ለምንድነው በጎቹን ሁሉ ላታቸውን እየገለበ የሚያያቸው? እናትም መለሰች፣ ጥሩ በግ ለመግዛት ነዋ። ይሄን ጉድ መጣ። ታዲያ አባዬ የሰራተኛችንን ቀሚስ የሚገልበው ሊገዛ ነው? የእናት ቆሌ መገፈፍ። አያችሁልኝ አለማወቅ፣ አንዳንዱ ሲያሳቅቅ አንዳንዱን ደግሞ ሲያስቅ። አንዳንድ ዘግይቶ የሚገለጡ እውነቶች አንዳንዴ ሲያስደነግጡ፣ አንዳንዴ ደግሞ በሳቅ ሊያቀልጡ ሁሉ ይችላሉ። ለዛሬ የምንጫወተው ዓለም ላይ ተጽዕኖ መፍጠር ስለቻሉ ክስተቶች ወይም የክስተቱ ፈጣሪዎች ነው። በክርስትና እምነት ውስጥ ትልቅ ስፍራ ያለው መሲሁ ኢየሱስ ክርስቶስ የሰው ልጅ ነፍስ በኃጢአት ረክሳ ማረፊያ አጥታ በምትዋልል መርከብ በተመሰለች ጊዜ ደርሶ ለዓለም ሁሉ የሰላምና የፍቅር መልእክት ጥሎ ነበር። ነገር ግን በጊዜው የነበሩ ብዙ ካህኖችን ጨምሮ አልተቀበሉትም ነበር። እውነትም ሕይወትም መንገድም እኔ ብቻ ነኝ ቢልም ሰሚ አጣ ከጥቂቶች በስተቀር። ዘመነኞቹ በንጉሳችን ላይ መጣሉ። እነሱ ንጉሳችን ያሉት ኢየሩሳሌም ብቻ ታሳቢ አድርገው ነው። ኢየሱስ ግን አመጣጡ ለዓለም እንደሆነ አልገባቸውም። አሳደ ያዙት፣ አሰሩት፣ አንገላተውና ዋርዶ ገርፎ ሰቀሉት። በሦስተኛው ቀን ተነሳ፣ እነሆ በዓለምም ተከታዩ በረከተ። ይህ እውነት ዘግይቶም ቢሆን ትንቢትን መሠረት አድርጎ ተፈጽሟል። በሌላ በኩል እስልምናንም ከመነሻው ነቀፌታዎች አጋጥሞት እንደነበር መዛግብት ያስረዳሉ። እስልምና መልካም አይደለም፣ ባዕድ አምልኮ ነው፣ ይጥፋልን ተብሎ ተብጠለጠለ። ነቢዩ መሐመድና ተከታዮቻቸው ብዙ እንግልት ተቀበሉ፣ ከዚህም አልፎ ተሰደዱ። የመጀመሪያ ሰላማዊ ማረፊያቸውም ኢትዮጵያ ሆነች። እነሆ በፈጣሪያቸው የጸኑ ሙስሊሞች ከዓመታት በኋላ እስልምናን ለዓለም በጽኑ መሠረት ላይ ገንብተው አሳዩ። መጀመሪያ የነቀፉትን ሕዝቦች ጨምሮ ብዙዎቹ ሃይማኖቱን አምነውና አክብረው እነሆ እየኖሩ ነው። ከላይ ለመጥቀስ እንደሞከርኩት ሃይማኖታዊ ክስተቶችን ነው። አሁን ደግሞ ነገራችንን እናዋዘው። መቼም ሃይማኖት ካለ ከአምላክ ጋር መገናኛ ጸሎት ነውና ጸሎት አለ። ጸሎት ካለ ደግሞ አለቃ ገብረሐና ማስተዋወስ ይቻላል። በአንድ ወቅት አለቃ ባለቤታቸው ማዘንጊያ እንቅልፍ ወስዷቸው ሳለ ከሚስታቸው ጎን በዝግታ ይነሱና በጨዋ አነጋገር ለመናገር ያህል ሠራተኛቸውን ይተኟትና ይመለሳሉ። ማዘንጊያውንም አልለቁም። አለቃ ደግሞ መድገም አማራቸውና እንደለመዱት አሁንም በዝግታ ወደ ሠራተኛቸው መኝታ በመሄድ ላይ ሳሉ ድንገት ማዘንጊያ ነቅቶ ኖሮ ፋኖስ አብርቶ ቢያያቸው አለቃ መለመላቸውን፣ ምን ነው አለቃ ቢሏቸው፣ ልደግም ነዋ ብለው እርፍ። አያችሁ ቅኔ ማወቅ ከጉድ እንዴት እንደሚያወጣ። ማዘንጊያ ቅኔው ቢገባቸው ኖሮ የሚከተለውን አይጠይቁም ነበር። ታዲያ ራቁትዎን ነው የሚደግሙት ቢሏቸው አለቃም አረ እንዲህሙኝ በሰማኝ ብለው እርፍ። ልብ አልክልኝ አድማጭ ሆይ፣ አለቃ ስላወቁ ከጉዳቸው በዘዴ የተላቀቁ፣ ማዘንጊያ ስላልነቁ በአለቃ ተጠቁ። እኛ ግን ነገሩ ስለገባን ዘግይቶም ቢሆን አትሳቁ የሚለን የለምና እንስቃለን። እስቲ ደግሞ አንዳንድ ዘግይቶም ቢሆን ቅቡልነትን ስላገኙ ነገሮች እንጨዋወት። ከአገራችን ምኒልክን እናስታውስ። አጼ ምኒልክ በዘመናቸው ከነበሩት በተለይ ከሃይማኖት አባቶች ጋር አለመግባባት ውስጥ የገቡት ቴክኖሎጂን በመቀበልና ባለመቀበል ነው። እምዬ ምኒልክ ፈረንጆች ያመጧቸውን መኪና፣ ስልክና ሲኒማ ሁሉ በራሳቸው እየሞከሩ ይሁን ብለው ተቀበሉ። አገሬም ይህን መሰሉ ስልጣኔ ይገባታል ቢሉ ካህናቱ ውግዘትን ጀመሩ። ቀስ በቀስ ግን እውነት በጊዜ እየተሞረደች እንደሚያንጸባርቅ አልማዝ መድመቅ ጀመረች። ሰውም እልል ብሎ ተቀበለው። ይሄው አሁን መኪና ባይነቱ፣ ሲኒማ ባይነቱ፣ ስልክም ባይነቱ ሆኗል። እድሜ ለምኒልክ። እንደ ብዙዎቹ የአፍሪካ አገሮች ደቡብ አፍሪካን በነጭ መገዛት አለባት ተብሎ
نجوش انياك انانتا بلاي لانانتا نوك اللا چوال لن بلو يازوات اپارتايد تسفافا يكورتك اللجوا مانديلا كا غارو چوغار بموانا اپارتايد اللا مگرسس تقل قطم مكرو بزا لامتات بچو اللا سر تدارگا اونات الناغزي فكرو دبوب افريكا نتس اوتاج مانديلا مكسر بيت ولا بيت منگس تشغاق گرا انو اهون دبوب افريكا وا نسان نتوا يترگاق گتا گرونا لج ጥቁሮቹ የራሳቸውን መንግስት መስርተው መኖር እንደሚችሉ አቅሙም እንዳላቸው ማንዴላ ፈጸሙት እንጂ ማርቲን ሉተር ኪንግ ካመታት በፊት በነጮች ሀገር ስለኩልነት ሲሰብክ ህልሙን ተናግሮ ነበር። አሜሪካ ጥቁሮች የሚመረጡባት ሳትሆን ጥቁሮች መምረጥ የማይችሉባት ሀገር ነበረች። ጊዜው ሲደርስ ግን ሁሉም ነገር ተለውጦ ነጩ ቤት ዋይት ሃውስ ውስጥ ጥቁሩ ንጉስ 44ኛው የአሜሪካ ፕሬዝዳንት ሆኖ باراك حسين اوباما سيمرت بيزغيم اونت تغلطتش يزغيي نغر بوحالا يغلطال اوناتون لمن نغر بزو نغروش يزغيو لي اساسبن يغبال بالم زوريا لمثال يزغيي فرد اندال تسطى يقطرال يميلوالو نغرون لماوازات يحل انيا غير بتلي من سيزغيي مسلاچو يمياساسبن دمو سيزغي يورا ببا سيزغي الفو الفو دغمو يقطرنات انتنا يبيچا ستزغي من አለፋቹ ሲዘገዩ ከሚያሳስቡ ነገሮች ቀዳሚዎቹ ይመስሉኛል። በአለም ላይ ለተከሰቱ ዘግይቶ ተቀባይነት ላገኙ ወነቶች ዋና መንስኤው ጊዜ ሁኔታዎችና ዝግጁነት ያለመኖር ይመስሉኛል። በመሳሌ ላስረዳ አንድ ሰው ባንድ ትምርት ካንድ ኮሌጅ ይጨርሳል። ታዲያ ይሄ ልጅ ስራ ይፈልጋል በጊዜው። ታዲያ በጊዜው ስራ ሲፈልግ ሁኔታዎች ከተመቻቹለት ወይም በአጋጣሚ ለሱ የሚሆን የስራ ማስተዋወቂያ ያገኛል። ስራ የመቀጠር ዝግጁነት ነበረውና ያመለክታል። ብቁ ከሆነ ይቀጠራል። በዚህ መልኩ ሶክራተስ አሁን በዚህ ዘመን ተፈጥሮ ቢሆን ኖሮ ምን ይገጥመው ነበር ትላላችሁ? መልሱን ለእናንተ ትቻለሁ። ሁሉም በየመስኩ በየጊዜው ማህበረሰቡ ቢያገልሉ በኋላ የሚበራ ይሆናልና በእውነቱ ይጽና ባይበይ።